Samuel Kabeda. የኢሃዴክ ስራ አስፈጻሚ ኮሚቴ አባላት የሆኑት አቶ በረከት ስምኦንና አቶ ሬድዋን ሁሴን በኤልተን ሆቴል በሰጡት መግለጫ እንደተናገሩት ለሁለት ቀናት የተካሄደው የኢሃዴክ ምክር ቤት ስብሰባ የአምስት ዓመቱን እቅድ በተሳካ ሁኔታ ማስፈጸም የሚያስችሉ ውሳኔዎችን በማሳለፍና የድርጅቱን ሊቀመንበርና ምክትል ሊቀመንበር በመምረጥ ተጠናቋል። ኢሃዴክ ቀደም ሲል ባስቀመጠው የመተካካት መርሆች መሰረት ምርጫውን ማካሄዱንና አቶ ኃይለማርያም ደሳለኝ የኢሃዴክ ሊቀመንበር አቶ ደመቀ መኮንን ደግሞ ምክትል ሊቀመንበር ሆነው በሙሉ ድምጽ መመረጣቸው ነው አቶ በረከት ስምኦን የተናገሩት። ውይይቱ የተስማማበት ዩናኒመስሊ የተስማማበት ከዚህ ቀደም ድርጅታችን ያስቀመጠው የመተካካት ስርዓት ተግባራዊ ሊሆን እንደሚገባው በዝርዝር ስምምነት የተደረሰበት ነው የነበረው። የመተካካት ሐሳቡ የኢትዮጵያን ህዳሴ ለማረጋገጥ የሚካሄደው ትግል በአንድ ትውልድ ተጀምሮ በአንድ ትውልድ የሚጠናቀቅ ሳይሆን ትውልዶች እየተቀባበሉ ሊወስዱት የሚገባ ትግል ነው የሚል መርህ ነው ያደግ ያለው። በዚህ መሰረት አቶ ኃይለማርያም ደሳለኝ በሙሉ ድምጽ የድርጅታችን ሊቀመንበር ሆነው እንዲያገለግሉ፣ አቶ ደመቀ መኮንን የብሔረ አማራ ዴሞክራሲያዊ ንቅናቄ ሊቀመንበር ደግሞ የድርጅታችን የኢህአዴግ ምክትል ሊቀመንበር ሆነው እንዲያገለግሉ መርጠናቸዋል። ከዚህ በተጨማሪም ምክር ቤቱ አቶ መለስ ዜናዊ በኢትዮጵያም ሆነ በአፍሪካ ለውጥ እንዲመጣ ያበረከቱትን አስተዋጽኦ በማስታወስ ለውጡ ተጠናክሮ እንዲቀጥል ማድረግ የሚያስችል ውሳኔዎችን ማሳለፉን አቶ ሬድዋን ሁሴን ተናግረዋል። አሁን የተጀመረውን የዲሞክራሲያዊ ሂደት ይበልጥ በማጠናከር አገራችን የተያዘችውን የህዳሴ ጉዞ በተቀመጠው አቅጣጫ ግን ከተቀመጠው አቅጣጫ ፍጥነትም በላይ ለማሳካት በሚቻልባቸው ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት መስከረም 4 2005 የጀመረውን ስብሰባ የተለያዩ ውሳኔዎችን በማሳለፍና የድርጅቱ ሊቀመንበርና ምክትል ሊቀመንበር በመምረጥ በዛሬው ዕለት በተሳካ ሁኔታ ማጠናቀቁን አስታወቀ። ምክር ቤቱ ዛሬ ባወጣው መግለጫ በክቡር ጠቅላይ ሚኒስትር መለስ ዜናዊ የልፈት ህይወት የተፈጠረውን የአመራር ክፍተት ለመሙላት ባካሄደው ምርጫ አቶ ኃይለማርያም ደሳለኝን የድርጅቱ ሊቀመንበር፣ አቶ ደመቀ መኮንንን ደግሞ ምክትል ሊቀመንበር አድርጎ መርጧል። ምክር ቤቱ በዚሁ ስብሰባው የልማታዊ ዲሞክራሲያዊ አስተሳሰብ ተግባራዊ ለለናን በማረጋገጥ የመለስ ኢህአዴግ ራዕይን እናሳካለን በሚል ሰነድ ላይ እንዲሁም የሀገራችን ተጨባጭ ሁኔታ ተሞክሮችና ዓለም አቀፍ ልምዶችን በመቀመር የአመራር ግንባታና የህዳሴ ጉዞ በሚል ርዕስ ቀደም ሲል በታላቁ መሪ በተዘጋጀው ሰነድ ላይ እንዲሁም በስካሁኑ የእድገትና ትራንስፎርሜሽን እቅድ አፈጻጸምና በ2005 የመንግስትና የድርጅት ተግባራት እቅድ ላይ ተወያይቷል። ታላቁን መሪ የክቡር ጠቅላይ ሚኒስትር መለስ ዜናዊን ህልፈት ተከትሎ የሀገራችን ህዝቦች፣ አፍሪካውያን ወገኖች እንዲሁም ዓለም አቀፋዊ ተቋማት የተሰማቸውን ጥልቅ ሀዘን በመግለጽ እንዲሁም ለሀገራችን ያደረጉትን በጎ እንቅስቃሴ ድርጅቱ አድንቋል። ኢህአዴግ ምክር ቤት በህዝቡ ኑሮ ላይ ጫና ያሳረፈውን የዋጋ ግሽበት ለመቆጣጠር እስካሁን የተደረገውን ውጤታማ እንቅስቃሴ ገመገመ ሲሆን በቀጣይም ይህንን አጠናክሮ እንደሚቀጥል አስታውቋል። ምክር ቤቱ እንዳለው የሀገራችን ህዝቦች የሰጡትን ታላቅ አደራ በጽናት በመሸከም የታላቁ መሪያችንና የድርጅታችን ራዕይ ለማሳካት ቀን ከሌት እንደምንረባረብ በዚህ ታሪካዊ ቀን ድርጅታችን ቃሉን ያድሳል ብሏል። ኢህአዴግ ምክር ቤት ለሁለት ቀናት ያካሄደው ስብሰባ ሲጠናቀቅ ግንባሩ በሞት በተለዩ ጠቅላይ ሚኒስትር መለስ ዜናዊ ምትክ የግንባሩ ሊቀመንበር ሆነው የተመረጡት አቶ ኃይለማርያም ደሳለኝ አዲሱን ኃላፊነት ለመወጣት መዘጋጀታቸውን ገልጸዋል። ስለ ተደረገው ምደባ እናመሰግናለን። ምደባው ለመስዋዕትነት፣ ምደባው የጓዳችንን ሌጋሲ ለማስቀጠል፣ ምደባው ህዝቡ ከኢህአዴግ የሚጠብቀውን ሁሉ በሙሉ መስዋዕትነት ለመፈጸም፣ ምደባው በሙሉ የምክር ቤት አባላት ድጋፍ እና በእናንተ ሙሉ ምክር እና ከኋላችን እና ከፊትም በምታደርጉት አስተዋጽኦ የተሳካ ውጤት ለማምጣት የተደረገ ብለን ነው ማምነው በግሌ። የኢትዮጵያ ዑላማዎች የዳዋና የፈትዋ ምክር ቤት